ጤና ይስጥልን ተመልካቾቻችን ከአማራ ቴሌቪዥን ዜና ሙዳያችን ተጀምሯል ራህመት አደም አቀርብላችኋለሁ አብራችሁን ሆኖ የዘንድሮ የብሔር ብሔረሰቦችና ህዝቦች ቀን በዓል ህዝቦችን በማናከስ እኩይ ተልእኮ ተሸክሞ ሲንቀሳቀስ የነበረው የህዋት ኃይል ተወግዶ መከበሩ ልዩ ያደርገዋል ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን 15ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አስመልክቶ የሀገር አቀፍ ሲምፖዚየም ተካሂዷል በሲምፖዚየሙ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሁሉም ዜጋ በእኩልነት የሚንቀሳቀስባት ዜጎች ክብር የሰፈነባትና የእያንዳንዱን ብሔር የየራሱ ቋንቋ ባህል ትውፊትና ታሪክ በነጻነት የሚያስተናግዱባት ስልጡን ሀገር በአንድነት መገንባት እንደሚያስፈልግ ገልጸዋል። ሀገራዊ የለውጥ ጉዞው መሰናክሎችና ፈተናዎች እንደበዙበት ያስታወሱት አቶ ደመቀ በቀጣይ ጉድለቱን በመሙላትና ጥንካሬዎችን በማስቀጠል የሀገሪቱን ብልጽግና ለማረጋገጥ ሰፊ ስራዎች እንደሚደረጉም ነው የተናገሩት። የወራሪውን የተስፋፊውንና የአሸባሪውን ትህነግ እኩይ ኃይል ለማስወገድ ዋጋ ለከፈሉ የጸጥታ ኃይሎችና ዜጎችም ምስጋና አቅርቧል የዘገበው የኢትዮጵያ ዜና አገልግሎት ነው። የአማራ ሚሊሻ አባላት በወልቃይት ጠገዴ ሰቲት ሁመራ የሀገር ሉዓላዊነትን ለማስከበር ግዳጃቸውን በድል እየተወጡ መሆኑን ገልጸዋል። በአካባቢውና በኢትዮ ሱዳን ድንበር ዲማ በተባለ ቦታ በኩል ላይ የወራሪውና የአሸባሪ ወያኔ ትህነግ አባላት ጥቃት እንዳይፈጽም የአማራ ሚሊሻ ለ24 ሰዓት ግዳጃቸውን እየተወጡ ይገኛሉ። የሚሊሻ አባላቱን በግንባር እያስተባበሩ የሚገኙት የአማራ ክልል ሚሊሻ ጽህፈት ቤት ምክትል ኃላፊ አቶ ጎሹ ስንቴ የህግና ጸጥታ ማስከበር ተግባሩ በድል የታጀበ ነው ብለዋል። ሀብተ ጊዮርጊስ አባይ በዝርዝር አዘጋጅቶታል። አሁን የምንገኘው በኢትዮ ሱዳን ድንበር ዲማ በሚባል ቦታ ላይ ነው። ይሄ እንግዲህ ከማይካድራ ከባከር እንደዚሁም ደግሞ ኢድሪስ በሚባሉ ቦታዎች ላይ ወደ 1000 የሚጠጉ ወልቃይት አማራዎችን ጨፍጭፈው የጁንታው ቡድን አባላት በዚህ መንገር ነው እንግዲህ ተከዚን ተሻግረው ስደተኛነን ብለው በሱዳን ተጠልለው የሚገኙ ወንጀለኞች እንግዲህ የጁንታው ቡድን አባላት በዚህ ዲማ አሁን በመንገኝበት ቦታ አቋርጠው ወይም አምልጠው ሄደው ነው እዛ ቦታ ላይ የሚገኙት። በዚህ ቦታ ላይ ህግ ያስከብረ የሚገኙ ደግሞ የአማራ ሚሊሻ አባላት ናቸው። የአማራ ሚሊሻ አባላት በዚህ ወሰኝ በሆነ ቦታ ላይ ግዳጃቸውን እየተወጡ ይገኛሉ። በማይካድራ በባከር እንዲሁም በራውያን እንዲሁም በሁመራ የነበሩትን የጁንታ ቡድኖች በሱዳን ጠረፍ ማለትም ዲማ በተባለች የሱዳን ጠረፋማ ቦታዎች እዛ እየሸሹ ስለሚገኙ እኛ ባሻጋሪ የወጡ ይሄዱ ስለሆነ አብዛኛው የአማራን ህዝብ የአማራን ወጣትን እየገደሉ እነሱ ወደ ሽሽት ወደ ማለትቺ የሱዳን ጠረፍ ወረሱ እየሸሹ ይሄዱ ያሉት ከዲማ። እኛም ያለነው ዲማ አካባቢ ነው። እዛ ያለውን የአማራ ደንበሮች ሰላምና ጸጥታውን እያስጠበቅን እነሱም እየሸሹ ይሄዱ ያሉ በርከት ያሉ ደግሞ ይዘን በቁጥጥር ያዝናቸውም አሉ። ከሀሸባ መጠለያ ካምብ ከሀሸባ እየተሻገሩ ከሀምዳይት እየተሻገሩ ሰው እየገደሉ ይሄን ነው። እኔ በራሴ ከዚህ ማዶ ማለት ነው አንድ ክላሽን አንድ እግሩ ከትግራይ ልዩ ኃይል ማርኬ እስከነሰው የምንሻ ነው የነሱ ለኮሚቴ ሰጥቻቸዋል። ከዚህ ከዲማ ቦታ እኛ በዚህ የበዛ ትርፍራፊ ወያኔ ትርፍራፊ በዚህ ተጠግቶ በሚያሰቃየው ያለ ጉዳይ እየተከታተልን እንገኛለን። እኛ መምጣታችን ሳይቁ ደግሞ ሸሽቶ ይሄዱ ደግሞ ወደ ሱዳን ጠረፋማ ቦታዎች ደግሞ ይሸሹም አሉ። ዲማ የምትባለው ከተማ ትንሽ የከተማ አለች። ልክ እንደማይካድራ ለመድገም ነው እንግዲህ አስቦት የነበረ። እኛ ደግሞ ያው በተሰጠን ግዳጅ መሰረት ዲማ በተባለች ከተማ እዛ መተን ኮንትሮል አድርገነዋል ወይም ተቋጥረውናል አካባቢውን። በኢትዮጵያና በሱዳን ድንበር አማካኝም የአሸባሪውና ወራሪው የትነ ጎያኔ ቡድን አባላት ሰርገው ገብተው ጥቃት እንዳይፈጽሙ የሀገር ሉዓላዊነትን ለማስቀጠል የአማራ ሚሊሻ አባላት ለ24 ሰዓት ግዳጃቸውን እየተወጡ ይገኛሉ። የአማራ ክልል ሚሊሻ ጽህፈት ቤት ምክትል ኃላፊ አቶ ጎሹ ስንቴ በወልቃይት ጠገዴ ሰቲት ሁመራ በግዳጅ ላይ የሚገኙ ሚሊሻ አባላትን እያስተባበሩ ይገኛሉ። ከልዩ ኃይል አባላት ከመከላከያ ሰራዊት ጎን በመሆን በርካታ ድሎችን የተቀናጀበት ነው። ጦርነቱንም በድል የተወጣበት መስዋዕትነት እየከፈለ ሲሰራ የነበረው ነው። ከዚያ በኋላም እስከ መጨረሻ ድረስ የሶረቃ ግንባር እስከ ዳንሻ ከተሻገረ በኋላ
እስከ ሁመራ አሁን አለንበት ቦታ ድረስ ተዋክቶ ድል ያደረገበት ነው። ቀጥሎም በባናት ግንባር ያለው በመተማ በኩል እዚህ ማን ነው ምረገነትን ተሻግሮ ያለው ባናት ግንባር በዚያም ተሰልፎ አኩሪ ገድል የፈጸመበት ይሄንን ስንል ህዝባችንም ሰፊ ትግል ያደረገበት ነው። በርካታ ያማራ ሚሊሻ አባላት ግዳጃቸውን በድል አጠናቀው ወደ ቤታቸው በመመለስ ላይ ይገኛሉ። ይሄንን ስራ በመስራታቸው ጀግንነታቸው የተመሰከረለን ነው። በዚህ ብቻ ሳይሆን በሀገር ደረጃም ተመስክሮላቸዋል። ሁሌም ሲዘከሩ ይኖራሉ። ያማራን ህዝብ ከፍ ያደረገ ስራ እየሰሩ ነው ያሉት። ለዚህም ያማራ ህዝብ ኩራት ሆነዋል። ይሄን ገድል ፈጽመው በጀግንነት የተመለሱዋል ወደ ያካባቢያቸው። እነዚያም ክብር ይገባቸዋል። ጀግንነታቸው ሁልጊዜ እየታወሰ ይኖራል። አሁን ያለው እነሱን ተክቶ የገባ ደግሞ ኃይል አለ። የኃይልም ያንን ስራ እየደገመ እየሰራ ያለበት ሁኔታ ነው ያለው። ቀሪዎቹ ደግሞ አሁንም በህግና ስርዓት ማስከበር በወልቃይት ጠገዴ ሰቲት ሁመራ ከፍተኛ የሀገር ለዋላዊነት ግዳጅ ላይ ይገኛሉ። በዘራፊውና ተስፋፊው የትነግ ቡድን ታግተው የነበሩና በተከዜ በኩል ወደ ሰሜን ጎንደር ዞን የገቡ የሰሜን እዝ መከላከያ ሰራዊት አባላት የአማራ ህዝብ ህይወታቸውን እንደታደጋቸው ተናግረዋል። የበየዳ ወረዳ ነዋሪዎች በበኩላቸው የሰራዊት አባላትን ፍቅር በመቀበል ተገቢውን ድጋፍ እያደረጉላቸው መሆኑን ጠቅሰዋል። ኃይሉ ማሞ። የህዋት ቡድን በቅርቡ በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት ማድረሱ ይታወሳል። በጥቃቱ የተረፉትን የሰራዊት አባላትን ደግሞ ቡድኑ አስቸጋሪ በሆኑ ቦታዎች አግቶ በረሃብና ውሃ ጥም ለቀናት ሲያሰቃያቸው መቆየቱን በህይወት የተረፉ የስቃዩ ገፈታ ቀማሾች ምስክርነታቸውን ሰጥተዋል። ስሜ አስር አለቃ ታደሰ ሽፈራ ይባላለሁ። ከሰባተኛ መካናጅ ክፍለ ጦር ነው። አራቱንም ማዕዘን ሲታይ በጣም የሆነ በረሃ ላይ ነው ያስቀመጥነው። የቻይና ካምፕ ነበርን። እዚያን ዛት ብርድ አለ፣ ፀሐይ የሚፈራርቅባል። በቃ ምግብም የለም። ስሜ ብርሃነ መስቀል አበበ ይባላለሁ። የመጣሁት ከሰባተኛ ክፍለ ጦር ነው። ሽራሮ ልም ያለ በረሃ ውስጥ ነው የወሰደን። እዛ አካባቢ በቃ ምሽጎች ናቸው፣ ከሸለቆዎች የእቃ ማጠራቀሚያቸው ነው። እነሱ እዛ ውስጥ ነው የሚሆኑት። እኛ በረሃ ላይ ያለ ምግብ፣ ያለ ውሃ፣ ያለ ምንም ውጭ ላይ ነው የምንኖረው። እኛ ሰራዊት መድረሱን ሲያውቁ እስከ ተከዜ አይል ማመንጫው ድረስ አመጡ። ታጋች የሰራዊት አባላት ወደ በየዳ ወረዳ መግባታቸው ሲሰማ የወረዳው ህዝብ የተጎዱ የሰራዊት አባላትን ህይወት የማዳን ስራ በመስራታቸውም ከስቃዩ የተረፉ የሰራዊት አባላት ምስጋና አችረዋቸዋል። ተከዜን እስከምንሻገር ቁልቁለቱንና ዳገቱን የሚያውቀው ሰው ያውቃል። ቀጥ ያለ ተራራ ነው። እዛ ላይ ምግብ የለም። የአማራ ህዝብ ደርሶልናል። ከወንዙ ጀምሮ ይዞን መጥቷል። የደከመውን በአህያ እየጫነ በቃሬዛ እየተሸከመ እዚህ ያደርሶናል። በአማራ ህዝብ ምክንያት ነው እዚህ ደረስ። ከገደል ተሸክሞን በምግብ በውሃ ቁስለኛም እቃም እያገዙን ለዚህ ያደረሱን ምስጋና ይገባቸዋል ይላሉ። ተከብሬን የቀረ መስሎ ነበረ፣ ግን ወጥተናል። ዛሬ ከጨለማ ወጥተን ወደ ብርሃን አምጥተናል። እንግዲህ ያ ሁሉ በጣም ነው የምናመሰግናቸው። የራባቸውን በመመገብ የቆሰሉትን በማከም የደከሙትን በመሸከም ወገና ያለኝታቸውን ያሳዩ የበየዳ ወረዳ ነዋሪዎችም የነበረውን ሁኔታ እንዲህ አስታውሱታል። ሰውነታቸው የጓጎለውን በቫዝሊ በማሸት ጉሮሯቸው የደረቀውን አጥሚት እየሰራን በማቀበል የበረዳቸውን ልብስ በማልበስ በተሻለ ጁስም ምንም እየገዛነ በመተባበር የሰነበት ነው መሆን እንገልጻለሁ። አሁንም ለሚመጡት አለን። ሲሞቱ እንሞታለን፣ ሲኖሩ እንኖራለን። ቢያንስ እስከ 6000 ወታደር ሳንጣውን በመሸከም እግሩን በማጠብ ውሃ በመስጠት የሚበላ በመስጠትና ይኸው ይህ ደግሞ መጋዘን ነው። እኔ ራሴን ቤቴን ለቅቄ ለሰራዊቱ በተለይ ለዋሬ፣ ጓይንት፣ ዛሃራ፣ እርጥናኮ፣ መደባይ፣ ሰልዋ የሚባሉ አካባቢዎች እስቲል 25 ቀን በሞላ እስካሁን አንድ ወር ነው እንደ ወታደር ቁመው አይዟችሁ በማለት ወደ ሕክምና ተሸክመው በመውሰድ የተሰራው ስራ ታላቅነት ነው። የሰራዊቱ አባላት ተከዜን ተሻግረው መንገድ ከጀመሩበት ጊዜ ጀምሮም ሁሉም የበየዳ ወረዳ የማህበረሰብ ክፍሎች ከፍተኛ አስተዋጽኦ እያደረጉ እንደሚገኙ የጠቆሙት የወረዳው ምክትል ዋና አስተዳዳሪ አቶ ታደገኝ ውባየው ናቸው። ከ19 ጀምሮ እስካሁን በተከዜ በኩል አድርገው እየገቡ ነው ያለው። በሂደቱ የፖለቲካ አመራሩ፣ ህዝቡ፣ ወጣቶች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ፣ የሃይማኖት አባቶች፣ በጥቅል ሁሉም ማህበረሰብ ከተከዜ እንደተሻገሩ የእኛን ወረዳ ክልል ከደረሱ ጊዜ ጀምሮ ከፍተኛ ስራ ሰርቷል።
በወራሪው ተስፋፊውና አሸባሪው የተነግ ቡድን ላይ የተወሰደ በነበረው የህግ ማስከበር እርምጃ ሰግተው ከቀያቸው ሸሽተው የነበሩ የኦፍላ ወረዳ አርሶ አደሮች ወደ አካባቢያቸው በመመለስ ሰብላቸውን እየሰበሰቡ ነው። አርሶ አደሮቹ ጽንፈኛው ቡድን ያሰራጨ ነበረው የተዛባ መልእክት ከፍተኛ የስነ ልቦና ቀውስ ውስጥ ከቷቸው እንደነበርም ተናግረዋል። ዘላለም አስፋው ዝርዝር አድርሶናል። አሁን የተገኘንበት የኦፍላ ወረዳ መንግስት ህግ የማስከበር እርምጃ እየወሰደ በነበረበት ወቅት ከፍተኛ የሆነ ውጊያ የተካሄደበት አካባቢ ነው። በዚህ አካባቢ የሚኖሩ አርሶ አደሮችም እየተካሄደ በነበረው ውጊያ በስጋት ምክንያት አካባቢያቸውን ለቀው ሸሽተው ቆይተዋል። በአሁኑ ሰዓት ግን የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ይህን አካባቢ ከተቆጣጠረ በኋላ ከሸሹበት ተመልሰው እንደምንመለከተው አርሶ አደሮች በደቦ ሰብላቸውን እየሰበሰቡ ይገኛሉ። አሁን ያለንበት ወቅት አርሶ አደሮች በክረምት አርሰው አለስልሰው ያመረቱትን ሰብል ሰብስበውና ወቅተው ወደ ጎተራ የሚከቱበት የወራት ልፋታቸውን ፍሬ የሚያዩበት ወቅት ነበር። ነገር ግን ለኦፍላ ወረዳ አርሶ አደሮች ወራሪው ተስፋፊውና አሸባሪው የተነግ ቡድን በኢትዮጵያ መከላከያ ሰራዊት ላይ የከፈተውን ጥቃት ሎ መንግስት እየወሰደ ባለው የህግ ማስከበር እርምጃ አሸባሪው የተነግ ቡድን አካባቢውን መደበቂያ አድርጎት ቆይቷል። በዚህ ምክንያትም የአካባቢውን አርሶ አደሮች የዕለት ከዕለት እንቅስቃሴ አደጋ ላይ ጥሎት ቆይቷል። ለሽሽትም ዳርጓቸዋል። ኮኮርም አልፎ ጎርጓዳ ቦታ ወደዚህ ነው አልፎ ሄደ። እንስሳሙን ይዞ ልጆቹም ሴቱም ልጁም ይዞ ወደዛ ነው አልፎ ሄደ። እዚህ የቀረ አንዳንድ ሽማግሌ ለራሳችን በየተሸሸግና በእንት ነው በየጨካ ተሸሸግና በጣም አሁን አልፋል። አሁን ተመስገን ነው። እኔ ገንዘባችን ይዘን ልጆቻችን ይዘን በየቦታው ሸሽተናል ማለት ነው። ወደት ከዚህ ተነሰን ተራራ ላይም ሄደና እኔ ወደ ራሴ ተራራ ላይ ነው ይሄን ነው ማለት ነው። እዛ አካባቢ ሰው መባላል ነበር ማለት ነው። በአሁኑ ወቅት ግን ይላሉ የኦፍላ ወረዳ አርሶ አደሮች የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ በከፈሉት መስዋዕትነት አካባቢው ነጻ ወጥቷል። አርሶ አደሮችም ወደ ቀደመ ቀያቸው ተመልሰው ሰብላቸውን እየወቁ ይገኛሉ። አሁን ማተመስገን ሰላም ነው። ምን አለ ያው ሰብላችን እየሰበሰብን ነው። አዎ እንኳን እህሉ ቀርቶ ለራሳችን ገንዘባችን በታችን እንቃጠላለን ብለን በቃ አምነናል። አሁን ግን ሰላም ነው። አሁን ውጊያ ሊጀምር ልሆን ወይ? አሁን በርግራ ካዛ ያሉ የዚህ ሰራውት ማለት ነው። አሁን ውጊያ ይነሳል። በቀን ይሁን በሌሊት ይሁን አንድ ክላሽ ኳ ካለ ራስ ከንዳ ማለት ነው። ከንዳ ጉስል አሁን መጣ የተባለ መሸሽት ነው የነበረ ማለት ነው። አሁን ግን የህታ ያላማጣ የነበረ ሰራውት እዚህ ሲወጣ ግን አይ እንግዲህ ውጊያ የለም ሰላም ነው የሚል ያው ሂደት ስላለ ሁላችንም ተረጋግተናል፣ ዝም ብለናል ማለት ነው። ያው ተረጋግተን እህላችንም እየሰበሰብን ነው ማለት ነው። አርሶ አደሮቹ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል አካባቢውን ከመቆጣጠሩ በፊት ጽንፈኛው የትህነግ ቡድን የተዛባ መልእክት ወደ ህብረተሰቡ በማሰራጨት ከፍተኛ ስጋት ውስጥ ከቷቸው ቆይቷል። እውነቱ ግን አሸባሪው የትህነግ ቡድን ከዘራው ውሸት በተቃራኒ ሆኖ እንዳገኙት ምስክርነታቸውን ሰጥተዋል። ደበድባሉ፣ እንዲህ ያደርጋሉ፣ ሴትም ልጆቹም ያበላሻሉ ሲባል ትልቅ ወሬ መጥቶ ነበር ስና አሁን ግን ሰላም እና ምን አለ ከዚህ ተመስገን ነው እንጂ ለእግዚአብሔር መመስገን ነው እንጂ ምን አለ ለለ ወሮቹ ያርዳሉ ከፍቶቹ ያው የልጆቹ ያም ያሉ ያፈራሩ ነው ነበር። አሁን ግን ውሸት ነው እንጂ እውነት አይደለም። ቤተክርስቲያን ምናምን አይዛችሁ ያው ትምህርት እየሰጠ ነው። የዛ ሰራውት የዛ አካባቢ የመጣ እስከ የቄስ ምስትም ይደፍራሉ። ህፃን ልጅ እስከ 9 አመት ምናምን ያለው ሁላ ሴት ኮነች ይደፍራሉ እና ክፉ አመራር ነው ያላቸው የሚል ፍራቻ ግን ትንሽ ለህብረተሰቡ መናገር ነበረ ማለት ነው። አሁን ወታደሮቹ ሳልፉ ማለት ነው እንደ ቤተሰብ ማለት ነው እንደ ቤተሰብ እንደ ወንድምነት እንደምናችሁ ሰላም ናችሁ አማን ናችሁ አሁን እንደመጣችሁ እንደምናችሁ ያላችሁ እና ማለት ነው እንደዛ ነው ሙሉነ። ለአማራ ቴሌቪዥን ዘገባ ዘላለም አስፋው ኦፍላ ወረዳ። የሴቶች ጥቃት እየጨመረ መምጣቱን የሴቶችን ጥቃት መከላከል ላይ የሚሰሩ ተቋማት ገልጸዋል። በ2013 የመጀመሪያው ሩብ ዓመት ከ4700 በላይ ጥቃቶችን ቀድሞ መከላከል እንደተቻለ የገለጸው የክልሉ ፖሊስ ኮሚሽን አጥፊዎችን ለሕግ ከማቅረብ ባሻገር ቅድመ መከላከል ላይ በትኩረት እሰራለሁ ብሏል። አለምላ አዛ ነው።
በሴቶች ላይ የሚፈጸሙ ጥቃቶች ከማህበረሰብ ውስጥ ካሉ የተዛቡ አመለካከቶች የሚመነጩ ናቸው። ጥቃቶቹ አይነታቸው የተለያየ ቢሆንም ጾታን መሰረት ያደረገ ጥቃት የሚል ጥቅል ስም አላቸው። ይህ ጾታን መሰረት ያደረገ ጥቃት የቤት ውስጥ ጥቃት፣ ኢኮኖሚያዊ ጥቃት፣ አካላዊ ጥቃት፣ ወሲባዊ ጥቃት፣ ስነልቦናዊ ጥቃት፣ ፖለቲካዊና ማህበራዊ ጥቃትን ሁሉ የሚያጠቃልል ነው። ከነዚህ ጥቃቶች መካከል ወሲባዊ ጥቃት የደረሰባት ባለታሪካችን የደረሰባትን ጥቃትና ያስከተለባትን ስነልቦናዊ ጉዳት ነግራናለች። የደረሰብኝ አስገድዶ መድፈር ነው። በፊት ስኖር የነበረው ባህር ዳር ግቢ ውስጥ ነው፣ የሴት ህጻናት ማሳደጊያ ማለት ነው። እና እዛ ስኖር አሁን አባት ነኝ በማለት አስወጣኝ እና 12 ዓመት እዛ ኑሬያለሁ። እና አሁን አባት ነኝ ብሎ እዛ በማስወጣት ይሄን ድርጊት ሊፈጽምብኝ የቻለው በዛ ነው። እና እሱ ብቻ ላይም ሳይሆን የእሱ የሚስቱ ልጅ አለ፣ እሱም ጋር ሁለት አይነት ድርጊት ነው። አባቴ ነው ያለችው ሰው አስገድዶ እንደደፈራት ይህም በፖሊስና በህክምና ማስረጃ እንደተረጋገጠ ትገልጻለች። ከዛ ውጡ ተባን ስንወጣ ገና ምርመራውን አልሰማንም። ሶሻል ወርከር እና እሱ አባቴ ኳላ ኳላ እየተከተሉ ነበር። እነሱ ገብተው ምርመራውን ይሰሙ። ከዛ ግቢ እንሂድ አሉ። እኔ አልሄድም ህግ መስማት አለበት ምናምን ስላቸው ግቢ ግቢ ብለው ጄሲሱን ሲጮህ ነው በአሁኑ ሰዓት አጋር ኢትዮጵያ በተሰኘ ሁሉ አቀፍ ማገገሚያ የተለያዩ ድጋፎች እየተደረጉላት ይገኛሉ። ባለታሪካችን ጉዳዩን ለአደባባይ ታውቀው እንጂ በተመሳሳይ መልኩ ጥቃቶች የደረሰባቸው ሚስጥር አድርገውት የቀሩ ሴቶች ብዙ ናቸው። ወደ ህግ የቀረቡትም ቁጥራቸው ቀላል የሚባል አይደለም። የሁለት አመት፣ የአስር አመት፣ የስምንት አመት ምናምን ልጆች እንደዚህ ወሲባዊ ጥቃት እየደረሰባቸው ከፖሊስና ከተለያዩ አጋር አካላት ሪፈር እየተደረጉ ይመጣሉና እስካሁን ካየ ነው እየጨመረ ነው የመጣው። መከላከሉን አልፎ በህፃናት ላይ የደረሱ ጥቃቶች በዚህ ሩብ አመት 23 ናቸው። በባለፈው አመት ደግሞ 4 ናቸው። ስለዚህ በቁጥር 19 የጨመረበት ነው። ታዋቂ ሴቶችም እንደዚሁ 24 ነው የተፈጸመ ጥቃቶች። በባለፈው ሩብ አመት ተመሳሳይ ሩብ አመት ጋር ሲነጻጸር 5 ነው የነበረው። ስለዚህ ይህም አሁንም በ19 የጨመረበት እንደሚያሳይ ጥቃት የሚፈጸመው በአብዛኛው ህጻናት ላይ በመሆኑ ለተለያዩ የስነ ልቦና ችግሮች እንደሚዳረጉና መከላከል ላይ ሁሉም በቅንጅት ሊሰራ እንደሚገባ የሴቶችን ጥቃት መከላከል ላይ ትኩረት አድርገው የሚሰሩ ተቋማት ያስረዳሉ። በተለይ 17 ዓመት 18 ዓመት ያሉ ልጆችና እነዚህ ታዳጊም ስለሚሆኑ ይሄ ተስፋ የማጣት ማለት እኔ ከዚህ በኋላ ምንም ዋጋ የለኝም ራሳቸውንም ከሰው በታች አድርገው የማሰብ ነገር፣ ራስን የመጥላት፣ ሰውን ያለማመን፣ ሰውን የመጥላት አይነት ባህሪ ይታይባቸዋል። ያለውን ጥቃት ከመከላከል አንጻር በጋራ የመስራት እቅድ አለን። ተቋማቶችም ስላሉን ማለት የክልሉ ፖሊስ የሴቶችና ህጻናት መከላከል ላይ በትኩረት የሚሰራ መዋቅር እስከ ቀበሌ ድረስ በመዘርጋት መከላከልና ግንዛቤ ማሻሻል ላይ በስፋት እየተሰራ በመሆኑ በ2013 አንደኛ ሩብ ዓመት 4700 በላይ ሴቶች ላይ ሊደርስ የነበረ ጥቃት መከላከል እንደተቻለ የገለጹት የክልሉ ፖሊስ ኮሚሽን የሴቶችና ህጻናት መምሪያ ኃላፊ ምክትል ኮማንደር ማዕዛ ዋለልኝ መከላከሉን አልፎ የተፈጸሙ 579 ጥቃቶች ምርመራ በማጣራት ለፍትህ ማቅረብ ስራ እንደተከናወነ አስታውቋል። መጀመሪያ በመጠበቅ በመከላከል ከዛ አልፎ ግን ሲፈጸም ድርጊት ፈጻሚውን በደንብ ተከታትሎ በመያዝና ለህግ በማቅረብ በኩል ተቆራርጦ ነው የሚሰራው። ከሌላው በተለየ መንገድም ትኩረት አድርጎ ይሰራል። ስለዚህ በጣም በርካታ አጥፊዎችን ወደ ህግ በማቅረብ አስፈላጊውን ህጋዊ እርምጃ የማስወሰድ ስራ ሲሰራ የቆየ መሆኑን ነው። ለወደፊት ቀድሞ መከላከል ላይ በትኩረት እንደሚሰራም ገልጸዋል። ተጎዱትን እንዲያገግሙና ወደ ነበረው አቋማቸው እንዲመለሱም አብሮ ፖሊስ ይሰራል። ከዛ ጎን ለጎን ደግሞ የመከላከሉን ስራም በስፋት ለመቀጠል ነው እቅዶቻችን የሚያመለክቱት። ስለዚህ በስፋት እንሰራለን። በስፋት ስንሰራ ህብረተሰቡ አጋዥ ሊሆን ያስፈልጋል። ተመልካቾቻችን ከአማራ ቴሌቪዥን ዜና ሙዳያችን ተጠናቋል። ረህመት አደም አቀረብኩላችሁ። ጥሩ ጊዜ ይሁንላችሁ።